ጥቆማ ነው። ሮሃ ባንድ እንደገና ተጣምረው ሙዚቃ ዘውትር ሐሙስ የሆነ ቦታ ላይ ያቀርቡ ነው። ያ ቦታ የጆቫኒ ሪኮ ቀበርቾ ነው። ቀበርቾ ብዙዎች ያውቁታል። በተለይ ቀደምት ያኛው ቦሌ በጣም ዝነኛ በነበረበት ጊዜ ቀበርቾ መሄድ ቋንጣ ፍርፍራቸው በተለይ በጣም ዝነኛ አርጓቸዋል። ቀበርቾ ስሙ ራሱ መገናኛ ነበር። ቀበርቾ ማለት እንደ ፒኮክ እንደ ፍላሚንጎ አይነት ስሜት ነው። እና አሁን ወደ ከአንድ ሚሊየን ብር በላይ ወጥቶበት ራሱ ቀበርቾ አንድ አመት ሙሉ ሲታደስ ነበር። እና ላውንጅ ሆኖ ሬስቶራንትም ሆኖ ዘውትር ሐሙስ ባለቤቱ ጆቫኒ ሪኮ የሮሃ ባንድ ቤዝ ጊታሪስት ተጫዋች እንደሆነ ይታወቃል። እና እሱ የቀድሞውን ሮሃ እንደገና ሐሙስ እዛ የሙዚቃ ስራቸውን እንዲያቀርቡ በማድረግ የፊታችን አርብ ልክ የዛሬ ሳምንት ማለት ነው ቀበርቾ ስራ ይጀምራል። ልክ የዛሬ ሳምንት አርብ ዕለት ሰርፕራይዝ የሚያደርጉ ድምፃውያኖች ይኖራሉ። ምክንያቱም ከሮሃ ባንድ ጋር ያልሰራ የለም። እገሌ እገሌ አለ አይባልም። አይንጠረም ብትል አትችልም። ስለዚህ አዲስ የከተማችን ድምቀት ነው የሚሆነው። ሮሃ ባንድን ለምትናፍቁ እንደ ቤት ይገኛል። ያ ዘመን ለናፈቃችሁ ሰብሰብ ብለው በአዲስ መልክ ቀበርቾ ከነትዝታው ይዘውላችሁ ሊመጡ ነው ወሬው። ደስ ይላል። እንግዲህ በየሳምንቱ ሐሙስ አርብ የሚከፈትበት ቀን ነው። ሐሙስ ነው ይፈቀድልሽ ምን ይችላል ማምጣት እንደማትችል ግልጽ ነው። አሁን አርብ ወጪ አርብ ማለት የዛሬ ሳምንት ነው። ልክ የዛሬ ሳምንት እንጂ ዛሬ እንደ የዳማትን ሳይ ዋዜ ነው። ዛሬ ትንሽ ያስቀምሱ። በነገራችን ላይ አዲሱ ቀበርቾ ወደ 30 ለሚሆኑ ኢትዮጵያውያን የስራ እድል ፈጥሯል። መኪና ማቆሚያም እንግዲህ ከመሸ በኋላ ችግር የለም። ከዛ ውጪ ለየት ያለ የተለያዩ ሰርፕራይዞች ይኖሩታል። ያው ቀደም የነገርኳችሁ መለያቸው ቋንጣ ፍርፍሩ አለ። አለ ድሮ አለ ራሱ ጣሙ ሳይቀር ሼፉ ራሱ አለ። ቋንጣ ፍርፍሩ ታዞ እሱን እየበላሽ የሮሃ ሙዚቃ እንትን እያለ በቃ የሆነ ዘመን ይሄድ ነው መውጣት ይከብዳል። ሰመረ ግን እኔ ከዚህ በኋላ የሚመጣ አይመስለኝም። በዛ ሰዓት ፕሮግራሙ ካሁን በኋላ ይሄን አስተካክልልኝ እኔን ቀኑ እኔና ስለዚህ እንግዲህ ልክ የዛሬ ሳምንት ቀበርቾ ይከፈታል። እናም ሮሃ ባንድ የሙዚቃ ስራቸውን ያቀርባሉ። እንዲህ ሙዚቃ